سلام تنا استلني وغنوج دي تكتاتا يهونا با اغزابير غارا اكايداتشن نادرك بميلرس تكتاتا يهونو عصاوچن انملكتالن زاري يمنملكتاو تكرتم يمنادرغو بزفطرت براف 5 قطر 21 نا 22 يهونا اندي مينببال هينوكم 65 عامت نورا ماتوزالم ولدا هينوكم اكايدون كغزابير غارا ادرغا يلال سلازي وغنوج هينوك من اكايدون كغزابير غارا ادرغا بابراهيم مراف اسران دكتور سدس تلايسن ملكت هينوك غزابير اندوسدونا بمدرم اندالتكني يهم دمو مسراتو امنت اندنبرا سلازي هينوك أكايدون بأمنات كغزابير غارا كما درغو يتنسا سلازيهم بمدر عالتغني بزيه باعت ياتنياو مدر عالتغني مكنياتوم بسماي السو صادق هونو سلتغني ودزا صدق ودالبت ودز سماي سفرا اندي كن غزابير وسدو ساوم بيفلقو بزيش مدر عالتغني تاديا هينوك اندي تنو أكايدون كغزابير غارا يادرغو ምክንያቱም سنመለከት ይህ ኃጢአተኛ የሆነ ሰው ካዳም ጀምሮ እንግዲህ ሁሉም ኃጢአተኛ ነው ይህ ኃጢአተኛ የሆነ ሰው እንዴት ነው ጻድቅ ሆኖ በእግዚአብሔር ዘንድ ጻድቅ ሆኖ ስለዚህም ወደ እግዚአብሔር ወደዛ ወደ ሰማይ ስፍራ እንዲገኝ እግዚአብሔር ይጠራ ይህንን سنመለከት 3 ነጥቦችን እናያለን በመጀመሪያ ሄኖክ እግዚአብሔርን አወቀ ስለዚህ የ300 ዓመት አካይድ ከእግዚአብሔር ጋር ቢያደርግም ነገር ግን መሰረቱ በመጀመሪያ በእምነት እግዚአብሔርን ማወቅ ነበር። እግዚአብሔርም ደግሞ እሱ ሄኖክ ለማወቅ በፈለገው ልክ እግዚአብሔር ራሱን ገለጠ። በሁለተኛ ደረጃ ደግሞ سنመለከት ሄኖክ እግዚአብሔርን ወደደ። ምክንያቱም እግዚአብሔር አስቀድሞ ፍቅሩን ገለጠለት። ያን ፍቅር በክርስቶስ ኢየሱስ እንደሆነ እናያለን። ስለዚህም ያንን ፍቅር በማስተዋል እንደዚሁም ለዚያ ፍቅር ምላሽ በመስጠት ሄኖክም እግዚአብሔርን ወደደ። በሶስተኛ ደረጃ ደግሞ سنመለከት ሄኖክ እግዚአብሔርን ታዘዘ። እግዚአብሔር ያለውን ሐሳብ ሁሉ የተናገረውን ያስቀመጠውን ቃል ሁሉ ታዘዘ። ስለዚህም አካሄዱ ከእግዚአብሔር ጋር አደረገ። ምናልባት እንደ ሄኖክ እኛም 300 ዓመት መኖር አንችልም። በዚህ ጊዜ ብንኖር 60 ቢበዛ 70 80 ነው። ታዲያ እንዴት ነው እኛም እንደሱ ጻድቅ ሆነን በሰማይ የምንገኘው? በዚህ በመጨረሻ ዘመን እንዴት ነው እኛም እንደሱ ጻድቅ የምንሆነው ወይም ደግሞ አካሄዳችንን ከእግዚአብሔር ጋራ የምናደርገው? ይህንን سنመለከት ጌታችን ኢየሱስ ክርስቶስን መመልከት እንችላለን። እሱ እግዚአብሔርን በማወቅ በመታዘዝ እንደዚህም በመውደድ ምክንያት እነሆ ባጭር ጊዜ ውስጥ ጻድቅ ሆኖ ተገኝቷል። ኃጢአትን በሱ ዘንድ አልተገኘም። ስለዚህ ወገኖች እንምጋብዛችሁ በእነዚህ 3 መንገድ አካሄዳችንን ከእግዚአብሔር ጋር እናድርግ። የሚሆን ነገር ነው። ምክንያቱም እግዚአብሔር እኛ ጻድቃን እንድንሆን ቅዱሳን እንድንሆን እንደ ሄኖክ እንድንሆን አልፎም ደግሞ ከሱ የተሻለው የበለጠው እንደ ኢየሱስ ክርስቶስ እንድንሆን የእግዚአብሔር ፍቃድ ነውና እንደሱ አካሄዳችንን ከእግዚአብሔር ጋር እንድናደርግ ዛሬ ጋብዛችኋለሁ። እግዚአብሔር ይርዳን። ተባረኩ።